ጠናስጥልን እንዴት ላችኋል? የተወዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የዕለተ አርብ የኢትዮጵያ አራት ማዕዘን ዜናችን ተጀምሯል። ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። አበይት ጉዳዮችን ላስቀድም። በአሸባሪው ወረራ ለወደሙ ተቋማት መልሶ ግንባታና በማንነታቸው የተፈናቀሉ የሚገኙ ዜጎችን ችግር ለመቅረፍ ከክልሎች ጋር የተቀናጀ ስራ ሊሰራ እንደሚገባ የአማራ ክልል ምክር ቤት አባላት አሳስቡ። በኢትዮጵያ ላይ እየደረሰ ያለውን የዲፕሎማሲ ጫና በጋራ በመመከት ኢንቨስትመንትን ማሳደግ እንደሚገባ ተገለጸ። ከውጭ ሩሲያ ከዩክሬን ጋር እያደረገች ያለችውን ጦርነት የማታቆም ከሆነ ከቡድን 20 አባልነቷ ልትወጣ እንደምትችል ተገለጸ። የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜናዎችን የመራው ሮዛ መኮንን ከእናንተ ጋር ቆይታ የማደርግ ይሆናል። በኢቲቪ አራት ማዕዘን የምንሸፍናቸው ጉዳዮች ጋር በተለይም ከዚህ ከአዲስ አበባ ንብረቴ ተሆነ እንዲሁም ደግሞ ምስክር ስናፍቅ፣ ከባህር ዳር ደግሞ ባልደረባችን ራሄል ፍሬው በተለያዩ ርዕሰ ጉዳዮች በኢቲቪ አራት ማዕዘን ከእናንተ ጋር ቆይታ የሚያደርጉ ነው የሚሆነው። ወደ ቀዳሚ ጉዳያችን እናምራ። በአሸባሪው ወረራ ለወደሙ ተቋማት መልሶ ግንባታና በሰላም እጦትና በማንነታቸው የተፈናቀሉ የሚገኙ ዜጎችን መፈናቀል በማስቆም በቀያቸው የተረጋጋ ሕይወት እንዲመሰርቱ ከክልሎች ጋር የተቀናጀ ስራ ሊሰራ እንደሚገባ የአማራ ክልል ምክር ቤት አባላት አሳሰቡ። የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ በአስፈጻሚ ተቋማት የስድስት ወራት የስራ አፈጻጸም ላይ የመከረ ነው። የምክር ቤቱ አባላት የጸጥታ የመልካም አስተዳደርና የዘላቂ ሰላም ጥያቄዎችን አንስተዋል። በዚሁ ጉዳይ ላይ ነው የምንቆየው። የተወዳችሁ ተመልካቾቻችን ተጨማሪ መረጃዎችን ልታደርሰን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ትገኛለች። እንዴት ውለሻል ራሄል? በምክር ቤቱ የተነሱ ያሉ ጉዳዮች ምንድን ናቸው የሚለው ላይ ትኩረታችንን እናድርግና እሱን መረጃ አድርሽን። አመሰግናለሁ ሮዛ። ሁለተኛ ቀኑን በያዘው የአማራ ብሔራዊ ክልል ምክር ቤት ጉባኤ በርካታ አጀንዳዎች እየተነሱ ነው የሚገኙት። በተለይ ርዕሰ መስተዳድር ዶክተር ይልቃል ከፋለ ያቀረቡት የስድስት ወራት የአስፈጻሚ ተቋማት ሪፖርትን ተከትሎ የምክር ቤት አባላት በርካታ ጥያቄዎችን እያነሱ ነው የሚገኙት። በጥያቄዎቻቸው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና በአጠቃላይ የክልሉ ነባራዊ ሁኔታ የሚገልጹ ሀገር ካለችበት ሁኔታ አንጻር የተቀዱ ጥያቄዎችን ነው እያነሱ የሚገኙት። በቅድሚያም ቀደም ብሎ ዜናው ላይ እንደተገለጸው የሰላምና የደህንነት ጉዳይ ትልቁ አጀንዳ ሆኖ እየተነሳ ነው የሚገኘው በምክር ቤት አባላት ዘንድ። በአማራ ክልል እንግዲህ አሸባሪ ህወሓት ወረራን ተከትሎ ከድህረ ጦርነት በኋላም እጅግ የሰላም መዳከሞች አሉ። በተለይ አሸባሪው አሁንም በወረራ ይዟቸው የሚገኙ ቦታዎች መጨረሻቸው ምንድን ነው የሚሆነው፣ መፍትሄ እንደሚያስፈልጋቸው የክልሉ ምክር ቤት አባላት ገልጸዋል። ከዚህም ባሻገር አሸባሪ ህወሓትን ጨምሮ አሸባሪው ሸኔ የሚንቀሳቀስባቸው ቦታዎችም እንዳሉ ተነስቷል። ከዚህ አንጻር የክልሉ ህዝብ ብሎም የክልሉ ህዝብ ከክልሉ ውጭ በሚኖርበትም ሁኔታ እጅግ ዋጋ እየከፈለ መሆኑ ተነስቷል። በምክር ቤት አባላት ከመቼውም ጊዜ በላይ የአማራ ህዝብ ከክልሉ ውጭ በተለይ ዋጋ እየከፈለ ነው የሚገኘው። ይህ ደግሞ እልባት ሊገኝለት ይገባል። የክልሉ መንግስት ከፌዴራል መንግስት ጋር በመሆን እንዲሁም ከአጎራባች ክልሎች ጋር በመሆን በትኩረት ሊሰራበት የሚገባው አጀንዳ ነው በሚል ተነስቷል። በክልል ውስጥም ሰላምና ደህንነትን በማጠናከር ክልሉ ወደ ቀድሞ የልማትና መደበኛ ተግባሩ እንዲሸጋገር በርካታ ኃላፊነቶች እንደሚጠበቁ ነው የምክር ቤት አባላት ያነሱት። የጸጥታ መዋቅሩን ለጦርነት በነበረው ሁኔታ ከማዘጋጀት ጀምሮ አሁንም አሸባሪ ህወሓት በርካታ ሙከራዎች ለማድረግ ዝግጅት እያደረገ እንደሆነ ይታወቃል። ይህ እንዴት ይታያል የሚሉ ሁኔታዎች ተነስተዋል። በተለይ ከትግራይ ክልል በጣም በርካቶች ወደ አማራ ክልል በዋግምራ አካባቢ እየገቡ እንደሆነ ይታወቃል። ለሰብአዊ ድጋፎች ተደራሽነት ማለት ነው። ይህ የጸጥታ ስጋት እንዳይሆን ወገኖች ናቸው ከመደገፍ ጎን ለጎን የጸጥታ ስራዎች ሊጠናከሩ ይገባል የሚሉ በርካታ ኃላፊነቶች በጸጥታ በኩል ሊሰራ እንደሚገባ የምክር ቤት አባላት አንስተዋል። ከዚህም ባሻገር በኢኮኖሚ ዘርፍ ሊሰሩ ይገባል የተባሉ በርካታ ሀሳቦች ተንሸራሽረዋል። በተለይ በግብርናው መስክ እጅግ በርካታ ኃላፊነቶች እንደሚጠበቁ ነው። ባለፉት ስድስት ወራት የእቅድ አፈጻጸሙ እየተገመገመበት ባለው እስከ ታህሳስ 30 ባለው ማለት ነው እንግዲህ የምርት ጊዜ ነው። በዚህ በጣም በርካታ የሚባል ምርት የተገኘ ቢሆንም ያልታረሱ ቦታዎች አሉ አሁንም በወረራው ምክንያት። እነዚህንን በዳግም ሰብልና በመስኖ እንዲሁም ደግሞ ለቀጣይ የመኸር ጊዜ መዘጋጀት እንደሚያስፈልግ ተነስቷል። በተለይ አሸባሪ ህወሓት ወረራ ባደረገባቸው አካባቢዎች አሁንም የመኸር ሰብል በምን ሁኔታ ሊዘራ ይችላል የሚል ጥያቄዎች ተነስተዋል። ከዚህም ባሻገር እንግዲህ በግብርናው ዘርፍ
እጅግ ተግዳሮት የሆነው የአፈር ማዳበሪያ ግብዓትና ሌሎችም ግብዓቶች አቅርቦት ነው። ይህ የዋጋ መናር ከገበያ መጥፋት እንዲሁም በወቅቱ አለመቅረብ ምርት ላይ እና ምርታማነት ላይ ተጽዕኖ እያሳደረ መሆኑ ተነስቷል። የመጀመሪያው በወቅቱ ማቅረብ እንዲቻል፣ ሁለተኛው ደግሞ የክልሉ መንግስት በራሱ የመግዛት አቅም እንዲገዛ በዓለም አቀፍ ገበያዎች ራሱ ተደራሽ ሆኖ እንዲገዛ ሀሳቦች ቀርበዋል። በሀገር ውስጥ የሚመረቱ እንዲሁም ደግሞ በአካባቢ የሚመረቱ የማዳበሪያ አማራጮችም ከዋጋ ውድነቱ ጋር ተያይዘው እንደ መፍትሄ ሊነሱ እንደሚገባ ነው የተገለጸው። ከዚህም ባሻገር በመሰረተ ልማት ግንባታ፣ በስራ እድል ፈጠራ፣ በአጠቃላይ በበርካታ ዘርፎች እየታዩ ያሉ መዳከሞች እንዲጠናከሩ ያስፈልጋል። በርካታ ወጣቶች ከተቋማት ከዩኒቨርስቲ ከትምህርት ተቋማት ተመርቀው እየወጡ ነው። እንዲሁም ስራ ፈላጊ ቁጥር አንጻር ሲታይ የስድስት ወሩ አፈጻጸም ለአብነት በኢንተርፕራይዞች 120,000 ወጣቶች የስራ እድል ተፈጥሮላቸዋል የሚል ነው ሪፖርቱ። ከእነዚህ 85 የሚሆኑት አካል ጉዳተኞች ናቸው። ከስራ እድል ፈላጊው አንጻር ሲታይ ደግሞ 8.5% ነው አፈጻጸሙ እና ይህ ማለት እጅግ በርካታ ስራ ፈላጊ አሁንም በትኩረት ሊሰራበት እንደሚገባ ተነስቷል። ይህ ከሰላም፣ ከኢኮኖሚ፣ ከበርካታ ሁኔታዎች አንጻር ከመብቶችም አንጻር ሊታይ እንደሚገባ ነው የምክር ቤት አባላት ያነሱት። በአገልግሎት ተደራሽነትና በአገልግሎት ዘርፍ በጣም በርካታ ውስንነቶች እንዳሉ ተነስቷል። በተለይ እየተገመገመ ባለው በስድስት ወር በርካታ ተቋማት በአገልግሎት ዘርፉ ቁመና ላይ አልነበሩም። አመራሩ በመከታተል እንዲሁም ፈጻሚዎቹ በችግር ፈቺ የሆነ አገልግሎት ከመስጠት አንጻር ክፍተቶች እንደነበሩ፣ የቅንነት መጓደሎች በአገልግሎት ላይ ሪፎርም እንዲሆን እንዲመጣ የሚያስገድዱ ናቸው የሚሉ የምክር ቤት አባላት ያነሷቸው ጥያቄዎች ናቸው። እንደ ሀገር ደግሞ እንግዲህ ኤችአር 6600ን ጨምሮ በርካታ ጫናዎች እየተካሄዱ ነው አሁን ባለው ጊዜ። ስለዚህ መላ ኢትዮጵያውያን ለዚህ ሊረባረቡ ይገባል። በተለይ ምክር ቤት ደግሞ እዚህ ላይ አቋም ይዞ ሊወጣ ይገባል። ሀገር ዳግም ወደ ሌሎች የሰላም ችግሮች፣ ወደ ድህነት የሚመራት በመሆኑ ይህ ምክር ቤት አቋም ሊይዝ እንደሚገባ ነው የተነሳው። በአጠቃላይ ሲታይ እንግዲህ በምክር ቤቱ እጅግ በርካታ ሀሳቦች እየተነሱ ነው። ርዕሰ መስተዳድሩ ከሰዓት በኋላ ምላሽ ሰጧቸዋል ተብሎ ነው የሚጠበቀው። ሮዛ መልካም፣ አመሰግናለሁ ራሄል ለመረጃዎቹ። መልካም ቀን ይሁንልሽ። የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ በፈተና ውስጥ እያለፈች ባለችው ኢትዮጵያ ችግሮችን ለመቅረፍ የልዩነት ምንጭ የሆኑ ጉዳዮች ላይ በቀናነት መነጋገር እንደሚገባ ገለጹ። ኢትዮጵያን እየገጠሟቸው ያለውን የመልካም አስተዳደር ችግር፣ ጦርነትና መፈናቀል ለማስቆም የሚያስችል መግባባት ላይ ሊደረስ እንደሚገባም የኮሚሽኑ ሰብሳቢ ተናግረዋል። ለምክክሩ ውጤታማነት አባቶችና እናቶች ሊደመጡ እንደሚገባ የተናገሩት ፕሮፌሰር መስፍን አርአያ ያለመደማመጣችን በሰሜኑ ኢትዮጵያ ለተፈጠረው ችግር ዳርጎናል ብለዋል። የሀገራዊ ምክክር ኮሚሽን ሰብሳቢ ይህን ያሉት ኮሚሽኑ ከሃይማኖት አባቶችና የሀገር ሽማግሌዎች ጋር በተዘጋጀው የትውውቅ መድረክ ላይ ነው። በዚህ ጉዳይ ላይ ነው የምንቆየው። ተመልካቾቻችን፣ ውይይቱን ሲከታተል የቆየው ሪፖርተራችን ንብረቴ የተሆነ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ቆይተሃል ንብረቴ? እንግዲህ ከሃይማኖት አባቶችና የሀገር ሽማግሌዎች ጋር እየተደረገ ባለው ጉባኤ ላይ አሁናዊ የኢትዮጵያን ችግር ለይቶ በመረዳት ለመፍትሄው የተቀመጡ ሀሳቦች ምንድን ናቸው? የተነሱ ጉዳዮችስ በጥቅሉ የትኞቹ ናቸው? አመሰግናለሁ ሮዛ። እንግዲህ የዛሬው መድረክ በተለይ ባለፉት ወራት የሀገራዊ ምክክር ኮሚሽን መቋቋሙንና 11 ኮሚሽነሮች እንደተሾሙለት ዜናዎችን ስንሰራ ነበረ። ዛሬ ደግሞ የመጀመሪያውን መድረክ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር አድርጓል። ይህ መድረክ ዋና ዓላማው የትውውቅ መድረክ ነው። በዚሁም ግን በተለይ በምክክሩ ሂደት ወቅት መደረግ ያለባቸው ሀሳቦች ተነስተዋል። ኢትዮጵያ ላይ ደግሞ ያሉ ችግሮችም በጨረፍታውም ቢሆን ለመግለጽ ተሞክሯል። የሃይማኖት አባቶች በተለይ ፕሮግራሙ የትውውቅ እንደመሆኑ መጠን የጸሎትና የሰላም መልእክት አስተላልፈዋል። በዚህም ኢትዮጵያ አሁን ላይ በርካታ ፈተናዎች ውስጥ ያለች ሀገር ነች። መፈናቀሎች አሉ። እዚህም እዛም የረሃብ ችግሮች ይሰማሉ። ዜጎች ሊያለያዩቸው በማይችሉ ጉዳዮች ግጭት ውስጥ እየገቡ ሲገዳደሉ ይስተዋላልና ይህ መቀረፍ አለበት። ለዚህ መፍትሄው ደግሞ ምክክር ማድረግ ነውና ይህን ምክክር ፖለቲከኞች፣ ሌሎች የሚመለከታቸው ማህበረሰቦች ሁሉ በጥበብ ሊመሩት እንደሚገባ መልእክት አስተላልፈዋል። እንግዲህ የዛሬውን መድረክ በተለይ የኮሚሽነሮች ትውውቅ እንደመሆኑ መጠን የመጀመሪያ መድረክም ነው። በቀጣይ መደረግ ያለባቸው ሁኔታዎችን ግልጽ ያደረገና 11 ኮሚሽነሮች በተለይ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ተቀራርበው ለመስራት የሚያስችላቸውን እድል ያመቻቸ መድረክ ነው። በዚህ መድረክ ላይ እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ንግግር አድርገዋል። እሳቸው በንግግራቸው ኢትዮጵያ የልጆቿን ጥረት የምትፈልግበት ወቅት ላይ ትገኛለች፣ በተለይም የመልካም አስተዳደር ችግሮች እዚህም እዛም ጎልተው ይሰማሉ። ረሃብ አለ፣ መፈናቀል አለ፣ ጦርነት አለ፣ ልዩነቶች እየጎሉ ነው። በተለይ ኢትዮጵያ የብሔር ብሔረሰቦች ሀገር ነች፣ የሃይማኖት ብዝሃ ያለባት ሀገር ናት። በዚች ሀገር ውስጥ የልዩነት መንገድ ጎልቶ ሊወጣ አይገባም። ባለፉት ዓመታት እንግዲህ
ለብዙ ሺህ ዘመናት ተከባብሮ የኖሩ ህዝቦች የሚኖሩባት ሀገር ናትና ያ ባህል ያንን ባህል የሚያጠፋ ምልክት እየታየ ነውና እንዲህ አይነት ነገሮች በፍጹም ሊፈጠሩ አይገባም። ለዚህም የምክክር ኮሚሽኑ ሁኔታዎችን ያመቻቻል፣ ችግሮች በውይይት እንዲፈቱ እድሎችን ይፈጥራል፣ ጥናቶችን ያደረገ ነው። ኮዲው ስራዎች ተጀምረዋል። በዚህ መልኩ ገዛዎችን ያደርጋል፣ ሐሳቦቹ ወደፊት እንዲመጡ ድጋፎችን ያደርጋል የሚል አንሳባን ስተዋል። ቀደም ብዬ እንዳነሳውልሽ እንግዲህ ኢትዮጵያ እየተፈተነችበት ያለው ወቅት ነው። መደማመጦች ጠፍተዋል። በተለይ እነዚህ የመደማመጥ ባህላችን አሁን መልሶ ሊገነባ ይገባል። በተለይ በቀጣይ በመናደርገው ሀገራዊ ምክክር ላይ መደማመጥና ቀናነት ከሁሉም እንደሚጠበቅ አንስተዋል። እንግዲህ አሁን ኢትዮጵያ ለገባችበት ወቅታዊ ችግር በተለይ በሰሜኑ ኢትዮጵያ ሀገሪቱ ክፍል የተከሰተው ጦርነት ሌላ ምንም ምክንያት አልነበረውም። የመደማመጥ ችግር የወለደው ነው። የሀገር ሽማግሌዎች፣ የሰላም እናቶች በተደጋጋሚ ጊዜ በዚህ በጦርነት ውስጥ የገቡ ፖለቲከኞችን ጦርነት እንደማይጠቅም እርቅ፣ ሰላምና ፍቅር ለኢትዮጵያ እንዲመጣ ተደጋጋሚ ጥያቄዎችን ሲያቀርቡ ነበር። ያንን ማድመጥ ባለመቻሉ ኢትዮጵያ ጦርነት ውስጥ እንድትገባ ሆናለች። ጦርነቱ በወለዳቸው ችግር ደግሞ አሁን በሺዎች የሚቆጠሩ ዜጎች እየተፈናቀሉ ለረሃብ እየተጋለጡ ነው። በርካቶች የህይወት መስዋዕትነት ከፍለዋል፣ የአካል ጉዳት ደርሷል። በርካታ ችግሮች በዚህ ጦርነት ምክንያት መጥተዋልና አሁን ሀገራዊ ምክክሩ ኢትዮጵያ የጦርነት ወሬ የማይወራባት ለሰላሟ የምትተጋገር ነገ ልጆቻችን በሰላሟ የታወቀችና ልማቷን ያረጋገጠች ሀገር ለማስረከብ እንዲቻል ሀገራዊ ምክክሩ መልካም እድልን ይዞ ይመጣል። ለዚህ ኮሚሽኑ ሁኔታዎችን ያመቻቻል። ነገር ግን ከፖለቲካ ማህበረሰቡ፣ ከሁሉም ዜጋ፣ ማህበራዊ አንቂዎች፣ ከመገናኛ ብዙሀን መደማመጥ ላይ ሊሰራ እንደሚገባና መደማመጦች የዚህ ምክክር ዋና ሊሆኑ እንደሚገባና ችግሮች በግልጽ ወጥተው ውይይቶች ተደርገው ኢትዮጵያ ውስጥ አሁን ላይ እየታዩ ያሉ ችግሮች ሊቀረፉ እንደሚገባ አንስተዋል። አሁን የመልካም አስተዳደር ችግር በየመንግስት ተቋማት ይነሳል። ረሃብና ስደት የሀገሪቱን መገለጫና መለያዎች እየሆኑ መጥተዋልና እንዲህ አይነት ችግሮች ኢትዮጵያ ውስጥ ሊቀረፉ የሚችሉት በምክክር በመሆኑ የምክክር ውጤታማ እንዲሆን ከሁሉም ቀና ልብ ይጠበቃል የሚል ሀሳብ እና ያነሱት። አጠቃላይ የዛሬው መድረክ የመጀመሪያ መድረክ ነው። ቀጣይ ከሌሎች ማህበረሰቦች ጋር መድረኮች ይጠበቃሉ። የሀገራዊ ምክክር ኮሚሽን እንግዲህ በዚህ መልኩ ስራውን እየጀመረ ስለመምጣቱ ማሳያ እንደሆነ ነው የተጠቀሰው በዚህ መድረክ ላይ። ከሁሉም ግን ውይይት በሚደረግበት ወቅት የሀገርን ጥቅም በማስቀደም አሁን ኢትዮጵያ እየተፈተነችባቸው ያሉ ችግሮችን ለመፍታት እንደሚሰራ ተነስቷል። ሮዛ መልካም ትጋርገን ነው የምናመሰግነው። ንብረቴ ለመረጃዎቹ። በኢትዮጵያ ላይ እየደረሰ ያለውን የዲፕሎማሲ ጫና በጋራ በመመከት ኢንቨስትመንትን ማሳደግ እንደሚገባ ተገለጸ። ይህ የተገለጸው በሀገራዊ የኢኮኖሚ ዲፕሎማሲ የቅንጅት መድረክ በተሰሩ ስራዎችና በቀጣይ መሰራት ባለባቸው ጉዳዮች ላይ ባተኮረው የውይይት መድረክ ላይ ነው። በውጭ ጉዳይ ሚኒስቴር የፖለቲካና ኢኮኖሚ ሚኒስትር ዴታ አምባሳደር ሬድዋን ሁሴን በውጭ ቀጥታ ኢንቨስትመንት ማደግ ውስጥ ቢዝነስን በቀላሉ መስራት የማስቻል ስርዓትና የአንድ ማዕከል አገልግሎት እያስገኙ ካሉት ውጤት ባለፈ ተጨማሪ ስራዎችን መስራት ይገባል ብለዋል። እዚህ ጉዳይ ላይ እንቆያለን። ይህንኑ የውይይት መድረክ እየተከታተለ የሚገኘው ሪፖርተራችን ምስክር ስናፍቅ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ምስክር? እንግዲህ ወቅታዊን የኢትዮጵያ ጉዳይ ከግምት ውስጥ በማስገባት ኢንቨስትመንቱና ዲፕሎማሲውን በማስቀጠል ረገድ በውይይቱ የተነሱ ዋነኛ ሀሳቦች ምንድን ናቸው? አመሰግናለሁ። እንግዲህ በኢትዮጵያ አሁን ላይ ስንመለከተው በሙሉ አቅማቸው እየሰሩ ያሉ የተለያዩ ኢንቨስትመንቶች ከ23 እስከ 50 በመቶ ያለውን አቅማቸውን ብቻ እየተጠቀሙ ይገኛሉ ይላል የኢትዮጵያ ኢንቨስትመንት ኮሚሽን መረጃ ነው። የኢትዮጵያ ኢንቨስትመንት ኮሚሽን ይህንን መረጃ ሲያነሳ የተለያዩ ችግሮች በተለይም ደግሞ በውጭ ቀጥታ ኢንቨስትመንቱ ላይ እየተስተዋሉ ያሉ ችግሮች ምንድን ናቸው የሚለውን በዝርዝር ተመልክቷል። ወደ 62 የሚሆኑ አበይት የሚሆኑ ችግሮች በኢትዮጵያ የውጭ ቀጥታ ኢንቨስትመንት እንዳይስፋፋ ወይም ደግሞ አሁን ያለው ኢንቨስትመንት ሁኔታ በጥሩ ሁኔታ እንዳይቀጥል እያደረገ ስለመሆኑ ተነስቷል። በተደጋጋሚ ሲነሳ እንደቆየው እንግዲህ የመሬት ግብዓት አቅርቦት ችግር አንዱ በኢንቨስትመንት ውስጥ የሚነሳ ሰፊ ችግር ነው። በሌላ በኩል የኃይል መቆራረጥ ችግር አለ። በተጨማሪም ደግሞ ከውጭ ምንዛሬ ጋር የተያዙ ችግሮችም የሚነሱ ናቸው። እነዚህን ችግሮች እንግዲህ መፍታት ለነገ የሚባል ስላለመሆኑ ነው ዛሬ የተነሳ ባለው የዚህ የውይይት መድረክ ላይ የተገለጸው። ማለት ይሄ መድረክ በመሰረታዊነት የተቋቋመበት ምክንያትም በኢትዮጵያ ያለውን የውጭ ቀጥታ ኢንቨስትመንት ለማስፋፋት ያስችል ዘንድ በተለይም በኢንቨስትመንት ሴክተር ውስጥ ያሉ ችግሮች ምንድን ናቸው፣ መፍትሄዎች ውስጥ ምንድን ናቸው በሚል ከአስር ዓመት በፊት የተቋቋመ የጋራ መድረክ ነው። ከፌዴራል እስከታች ያሉ አካላት በተለይ በኢንቨስትመንት ውስጥ ያሉ ችግሮች ምንድን ናቸው በሚል የሚኖሩ ችግሮችን ለመፍታት የሚሰሩትን ስራ በተመለከተ ነው። የውጭ ጉዳይ ሚኒስትር አምባሳደር ሬድዋን ሁሴን የውጭ ጉዳይ ሚኒስቴር ዴኤታው ማለት ነው። እርሳቸውን ምንድን ያሉት በኢትዮጵያ ውስጥ ኢንቨስትመንት እንዳይስፋፋ አሁን በተለይ ኢትዮጵያ ካለችበት ነባራዊ ሁኔታ በመነሳት ማለት ነው የውጭ ቀጥታ ኢንቨስትመንት ወደ ኢትዮጵያ ገብተው ባለሀብቶች መዋለ ንዋያቸውን እንዳያፈሱ የተለያዩ የዲፕሎማሲያዊ ጫናዎች እየተፈጸሙ ነው የሚገኙት። እነዚህ የዲፕሎማሲያዊ ጫናዎች ደግሞ በአንድ በኩል
በኩል ከውጭ ውጭ ከተሳ ኢንቨስትመንቶች እንዳይመጡ ለማድረግ የሚደረግ ጥረት ነው። በሌላ በኩል ግን በሀገር ውስጥ በተለያዩ አካባቢዎች ማለናዎችን ያፈሰሱ የሚገኙ ባለሀብቶችም ኢትዮጵያን ለቀው እንዲወጡ ጫና የማሳደር አካሄድ እየተሰራ ነው የሚገኙ። እንግዲህ አሁን ባለው ሁኔታ ከውጭ የሚገቡ የባለሀብቶች ቁጥር ባይጨምርም እንኳን በሀገር ውስጥ ያሉት ግን በኢትዮጵያ ባለው ሁኔታ ተደስተው ማለናቸውን የበለጠ ማስፋፋት እንዲችሉ እና የውጭ ቀጥታ ኢንቨስትመንት ውስጥ ያላቸው ተሳትፎ እንዲቀጥል ለማድረግ የተለያዩ አሰራሮችን ማዘመን እንደሚገባም ነው በዚህ የጋራ መድረክ ላይ የተነሳው ማለት ነው። ቀደም ሲል እንዳነሳሁት እንግዲህ የመሬት አቅርቦት ችግሩን፣ የመሰረተ ልማት ችግር፣ የውጭ ምንዛሬ ችግር፣ የአገልግሎት አሰጣጥ ችግርን ጨምሮ ሌሎችም ወደ 62 የሚጠጉ ችግሮች መፈታት ካልቻሉ በውጭ ቀጥታ ኢንቨስትመንትም ሆነ በሌላም የሀገር ውስጥ ባለሀብቶች መዋለ ንዋያቸውን እያፈሰሱበት የሚገኘው የኢንቨስትመንት ዘርፍ ይህንን ችግሮች መፍታት ካልተቻለ እየተዳከመ ይሄድና አሁን ያለውን የስራ አጥነት ቁጥር እየጨመረ እንዲሄድ ሊያደርገው ይችላል። በሌላ በኩል በኢትዮጵያ ያለውን የወጪና የገቢ ንግድ እንቅስቃሴም ያለውን የሚዛን መዛባትም ባለበት ሁኔታ እንዲቀጥል ያደርጓል ማለት ነው። አሁን ኢትዮጵያ በከፍተኛ ደረጃ ከውጭ ምርቶችን ታስገባለች። ነገር ግን እሴት የተጨመረባቸው ምርቶች ለውጭ ገበያ በማቅረቡ ረገድ ሰፊ ክፍተት እንዳለባት ይነሳል። ይሄም ለማክሮ ኢኮኖሚ መዛባት ጭምር የዳረጋት ችግር ነው። ስለዚህ ይህንን ችግር ለመፍታት የስራ አጥነት ቁጥሩን ለመቀነስና ሌሎችንም ችግሮች ለመፍታት እንዲቻል የዚህ የውጭ ቀጥታ ኢንቨስትመንት ላይ የሚሰራው ስራ ተጠናክሮ መቀጠል እንዳለበት፣ በተለይ ቅንጅታዊ አሰራር እንደሚያስፈልግ ተነስቷል። በአንድ ወገን ብቻ የሚሰራ ስራ አይደለም። ይሄ ከላይ ተነስቶ ባለሀብቶቹ መጨረሻ ድረስ ደርሰው ምርታቸውንና አገልግሎታቸውን እስከ ለህዝብ ለተጠቃሚ ለውጭ ገበያ የሚሆን ለሀገር ውስጥ እስኪያቀርቡ ድረስ ባለው ሂደት ውስጥ ችግሮቻቸው ሊፈቱላቸው ይገባል የሚል መድረክ ነው የተነሳው። እንግዲህ ከዚህ ጋር ተያይዞ በክልሎች እየተነሱ ያሉ ጉዳዮች ምንድን ናቸው? አንደኛ በጥናት ላይ የተመሰረተ የመሬት ጥያቄው በጥናት ላይ ትክክለኛ ጥናት ላይ እየተመሰረተ መቅረብ አለበት የሚል ሀሳባቸውን አንስተዋል። ለማሳየነትም በጋምቤላ ክልል ያሉ አንዳንድ አካባቢዎች ላይ መሬቱ ይጠየቃል። መሬቱ ከተጠየቀ በኋላ ከልማት ባንክ ብር ከተወሰደበት በኋላ ወደ ኢንቨስትመንት የማይገባበት አጋጣሚ አለ። ይሄ ለመሬት አቅርቦት ችግር አለ በሚባልበት በኢትዮጵያ ውስጥ እንደዚህ አይነት ችግሮች መፈጠራቸው የሚያነጋግርና አስገራሚ ነው። ስለዚህ ይህንን ነገር ለመፍታት ተቀራርቦ የበለጠ መስራት በጥናት ላይ የተመሰረተ ስራዎችን ማከናወን እንደሚገባ እየተነሳ ነው የሚገኘው። ሌላው የውጭ ቀጥታ ኢንቨስትመንትን እንሳብ ሲባል ጥራት ያላቸው ባለሀብቶች ስለመኖራቸው ማረጋገጥ ያስፈልጋል የሚል ሀሳብ ነው የተነሳው። በተለይም ደግሞ ከውጭ የሚመጡ ኢንቨስትመንት ላይ መሳተፍ የሚፈልጉ ባለሀብቶች ኢንቨስት ለማድረግ ሲፈልጉ በትክክለኛ መረጃ ላይ ተመስርተው ነው ወይ ወደ ኢትዮጵያ የሚመጡት? አንዳንድ በተለይ በጨርቃጨርቅ ዘርፍ ላይ የሚታዩ የባለሀብቶች ጉዳይ በጣም አነጋጋሪ ሆኖ ነበር በዚህ መድረክ ላይ። ከነዚህም የእነዚህ ባለሀብቶች ጉዳይ በተለይ ኢንቨስትመንቱ ከጀመሩት በኋላ አቋርጠው ጥለው እስከመሄድ ድረስ የደረሱበት የኢትዮጵያን ገጽታ እስከማበላሸት የደረሱበት አጋጣሚ አለና ከዚህ ጋር ተያይዞ ተገቢውን ጥናት ማድረግ እንደሚገባም ተነስቷል ማለት ነው። በዚህ መድረክ ላይ ዋነኛ ዓላማው ቀደም ሲል መነሻ ላይ እንዳነሳሁት በኢንቨስትመንት ዘርፍ ውስጥ የሚታዩ ችግሮች ምንድን ናቸው የሚለውን በማንሳት መፍትሄ መፈለግ ስለሆነ ይሄ የምክክር መድረክ ተጠናክሮ መቀጠል እንዳለበትና ለችግሮች መፍትሄ ማፈላለግ እንደሚገባ በስፋት የተነሳበት መድረክ ነበር። እናመሰግናለን ምስክር ለመረጃዎቹ። አስቡ፣ ከኤቲኤም ያለ ካርድ ገንዘብ ማውጣት የሚችሉበት ቀላልና ፈጣን አማራጭ በሲቢኢ ብር። ኮከብ 847 መሰላል በመደወል ከተዘረዘሩት አማራጮች ብር ለማውጣት የሚለውን አማራጭ ተጠቅመው የሚፈልጉትን የገንዘብ መጠን ለራስዎ ያስገቡ። የተላከውንም ገንዘብ በማንኛውም የኢትዮጵያ ንግድ ባንክ ኤቲኤም በመሄድ ያለ ካርድ በቀላሉ ወጪ ማድረግ ይችላሉ። በተመሳሳይ ማንኛውም ሰው ገንዘብ ከኤቲኤም እንዲቀበል ቢፈልጉ የተቀባዩን ስልክ ቁጥር በማስገባት ገንዘብ ለቤተሰብ ወይም ለጓደኛዎ ይላኩ። ገንዘብ የተላከለትም ሰው በስልኩ የሚደርሰውን አጭር የጽሑፍ መልእክት ተጠቅሞ ካርድለስ የሚለውን አማራጭ በመምረጥ ብቻ ገንዘቡን ወጪ ማድረግ ይችላል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ኢቲቪ አራት ማዕዘን ዜናችን እየተከታተላችሁ ትገኛላችሁ። መንግስት በጦርነት ውስጥም ሆኖ ለሰብአዊነት ሲባል ለትግራይ ህዝብ አስቸኳይ ድጋፎች በፍጥነት እንዲደርሱ የአየር በረራዎችን የመፍቀድና ሌሎች ውሳኔዎችን ሲያሳልፍ ቆይቷል። በርካታ ጥረቶችን ሲያደርግ የቆየ ፌዴራል መንግስት ታዲያ አሁን ደግሞ ለሰብአዊነት ሲባል ግጭት ለማቆም ወስኗል። ይመር አደም ተጨማሪ መረጃ አለው። መንግስት በጦርነት ውስጥም ሆኖ እንኳን ለትግራይ ክልል ህዝብ የሰብአዊ ድጋፍ እንዲደርሰው ከማድረግ እጁን አላጠፈም። እንዲያውም አስቸኳይ ድጋፎቹ በብዛትና በፍጥነት ለህዝቡ እንዲደርሱለት አበክሮ ሲሰራ ቆይቷል። ለሰብአዊነት ሲባልም መንግስት ያልወሰነው ውሳኔ ያልወሰደው እርምጃ የለውም። ሌላው ቀርቶ ለትግራይ ህዝብ ሰብአዊነት ሲል የፌዴራል መንግስት ያኔ የመከላከያ ሰራዊት ከክልሉ ለቆ እንዲወጣ ሲያደርግ ለህዝቡ አስቸኳይ ድጋፍ የሚውል ነዳጅን ጨምሮ ምግብ ነክና ሌሎች ቁሳቁሶችን በማ
ማከማቻ መጋዘን አስቀምጦ ነው የወጣው። ለሰባዊነትና ለአስቸኳይ ድጋፍ ሲባል የፌደራል መንግስት በራሱ ከሚያደርገው እርዳታ በተጨማሪም የዓለም አቀፍ ረጂ ድርጅቶች ድጋፋቸውን ለተረጂዎች በአፋጣኝ እንዲያደርሱ የተለያዩ ውሳኔዎችን እስከ መወሰን ደርሷል። ሰብአዊ ድጋፉን ለማሳለጥ የአየር በረራዎች ወደ ትግራይ ክልል መቀሌ እንዲደረጉ በመፍቀድ እንዲሁም የሰብአዊ ድጋፍ የጫኑ ከ1000 በላይ ተሽከርካሪዎች ወደ ክልሉ እንዲገቡ ሲደረግ በመንግስት በኩል ለሰብአዊነት ሲባል የተላለፉ ውሳኔዎች ናቸው። እነዚህ ሁሉ የህዝብን ተቆርቋሪነት ያስቀደሙ የሰብአዊነት እርምጃዎች በመንግስት በኩል ሲወሰዱ ታዲያ መንግስት ሀገርን የማዳን በህልውና ጦርነትና በሌሎች አያሌ አንገብጋቢ ጫናዎች ውስጥ እያለፈ መሆኑ ግን ሰብአዊነት ለሚሰማ ሁሉ የማይዘነጋ ጥሬ ሀቅ ነው። መንግስት ወዲህ ከፈተናዎች ጋር እየተጋፈጠ ያረጋገጠውን የሀገርን ህልውና አስቀጥሎ በጦርነቱ የተጎዱ አካባቢዎችን መልሶ በማቋቋም ሂደት፣ በሌላ በኩል ደግሞ ለትግራይ ህዝብ የሰብአዊ ድጋፍ አሁንም ቢሆን ወደኋላ አላለም። ወትሮም ቢሆን የፌዴራል መንግስት ለሰብአዊነት ቅድሚያ የሰጡ በርካታ ውሳኔዎችን በመወሰንና ስራዎችን በመስራት ከፍተኛ መስዋዕትነትን ከፍሏል። በዚሁ ሲቀጥል ደግሞ መንግስት ለሰብአዊነት ሲባል ግጭት ለማቆም ሌላ ትልቅ ትርጉም ያለው ውሳኔውን አሳውቆ ለተቸገረው ንጹሐን ህዝብ የሰብአዊ ተቆርቋሪነቱን ዳግም በቁርጠኝነት አረጋግጧል። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ተከትሎ የተለያዩ ሀገራት ድጋፋቸውን ገልጸዋል። ውሳኔውን ያደነቁ ሀገራት ከሰብአዊ ድርጅቶች ጋር በመሆን ድጋፍ ለማድረግ ያላቸውን ፍላጎትም አስታውቀዋል። አስማረ ብርሃኑ ተጨማሪውን ይዟል። የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን እየወሰደ ይገኛል። የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ አሁንም መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑ ተመላክቷል። ለዚህም የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተቀላጠፈ እንዲሆን ማድረጉም ተገልጿል። እናም ለዓለም አቀፉ የቀይ መስቀል ኮሚቴ፣ ለዓለም ጤና ድርጅትና የአውሮፓ ህብረት የሰብአዊ እርዳታዎችን ማድረስ እንዲችሉ የአየር በረራ መመቻቸቱም ተነግሯል። የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፉ በተሳካ ሁኔታ መድረስ እንዲችል ከሚመለከታቸው አካላት ጋር ሁሉ ተባብሮ ለመስራት ያለውን ቁርጠኝነትም መንግስት አስታውቋል። ለዚህ የኢትዮጵያ መንግስት ውሳኔ የተለያዩ ሀገራት አድናቆት እየሰጡም ይገኛሉ። ብሪታንያም ኢትዮጵያ በሚገኘው ኤምባሲዋ በኩል የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኗን አድንቃለች። በዚህም ብሪታንያ ኢትዮጵያ ዓለም አቀፍ ለጋሾች የሰብአዊ ድጋፍ ወደ ትግራይ እንዲያስገቡ በመፍቀዷ ከኢትዮጵያ መንግስት ጎን እንቆማለን ብላለች። የብሪታንያ መንግስት በኢትዮጵያ በኩል የተወሰደውን እርምጃ ተከትሎ ለሀገሪቱ የሚደረገውን ሰብአዊ ድጋፍ አጠናክሮ እንደሚቀጥልም አስታውቋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን አሜሪካ እንደምታደንቅና በአጽንኦት እንደምትደግፍም ገልጿል። አንቶኒ ብሊንከን በትዊተር ገጻቸው ባሰፈሩት መልእክት አሜሪካ ሰብአዊ ድጋፍ ለሚሹ ወገኖች ሁሉ አስፈላጊውን ድጋፍ ለማድረስ ከሰብአዊ ድርጅቶች ጋር የምትሰራ መሆኑንም አረጋግጠዋል። የከምቦልቻ ከተማ ነዋሪዎች ከመንግስት የስራ ኃላፊዎች ጋር ህዝባዊ ውይይት አደረጉ። በአገልግሎት አሰጣጥ፣ በሙስናና በመልካም አስተዳደር ችግሮች ላይ መንግስት ትኩረት እንዲያደርግ ነዋሪዎቹ ጠይቀዋል። በጦርነት ጉዳት የደረሰባቸው ዜጎችን በማቋቋምና የህብረተሰቡን ደህንነት በዘላቂነት ማረጋገጥ ላይ መንግስት እንዲሰራም ነው ጥሪያቸውን ያቀረቡት። ፋሲካ እያሌው ተጨማሪውን ይዛለች። ከተለያዩ የክልልና የከተማው ከፍተኛ የስራ ኃላፊዎች ጋር ህዝባዊ ውይይት ያደረጉት የኮምቦልቻ ከተማ ነዋሪዎች ህዝቡ በመንግስት ላይ እምነት እንዳይኖረው የሚያደርጉ የአገልግሎት አሰጣጥ፣ ሙስናና የመልካም አስተዳደር ችግሮች አፋጣኝ እርምት ሊሰጣቸው እንደሚገባ ጠይቀዋል። አድሎ የሌለበት አመራር ከላይ እንዳለ ሁሉ እርታይ ሲደርስ መንታ መንገድ እያበጀብን እንዲ ብለዋል። ይህንን ነገር በክትትል አድርጉ። እነዚህ ሰዎች የሀሳብ ሌብነት እናይባቸዋለን፣ የገንዘብ ሌብነት እናይባቸዋለን፣ የፖለቲካ ሌብነት እናይባቸዋለን። እነዚህ ሰዎች ሰውን ይዘው ወደ ገደል የሚከቱ ናቸው። ነገር ግን ትልልቅ ቢሮ ተሰጥተዋል። ሌባዎቹን እኛው ገድፈናቸው፣ አቅፈናቸው፣ ሸፍነናቸው ስለያዝናቸው ኖ ልንላቸው የሚገባው ከስር ጀምረን ነው። ከታች ወረድ ብለን እናንተም ተጨምራችሁልን ይሄ ካልተባለ ያው እዛው ጁንታው እንደሰራው
አሁንም ጁንታው አለ ማለት ነው። የህዝቡን አብሮነት የሚያሻክሩና የአካባቢውን ሰላም የሚያደፈርሱ ሁኔታዎች አሁንም ስጋት ናቸው ያሉት ነዋሪዎቹ አካባቢው ላይ በጦርነት ጉዳት የደረሰባቸውን ዜጎች መልሶ በማቋቋምና የህብረተሰቡን ደህንነት በዘላቂነት ማረጋገጥ ላይ መንግስት እንዲሰራም ጥሪ አቅርበዋል። በየጊዜው እኔ መንግስት ይያለ በየሰፈሩ የሚያስቸግረንን ጎረምሳ ሁሉ ሀግ ልታስብልልን ይገባል ብያምናለሁ። ዘረኝነት ይብቃን፣ በቃ ይብቃን፣ ሰፈርተኝነት ይብቃን፣ ጎጠኝነት ይብቃን። መጀመሪያ የሰላሙ ነገር ይሁን። እኛ ቆም ምን ነግራችሁ ይሄን ነው ሙስሊሙን ህብረተሰብ ከክርስቲያኑ ህብረተሰብ፣ ክርስቲያኑን ህብረተሰብ ከሙስሊም ህብረተሰብ ማጋጨቱ ምን ያስፈልጋል? በጦርነቱ ሳቢያ በመሰረተ ልማቶችና ኢንዱስትሪዎች ላይ የደረሰውን ውድመት መልሶ መገንባትና ህዝብን መሰረት ያደረጉ ስራዎች ላይ ትኩረት እንዲደረግም ነዋሪዎቹ ጠይቀዋል። በአካባቢው በጸጥታ መዋቅር ላይ የሚታዩ መከፋፈሎች የደህንነት ስጋት ምንጭ ከመሆናቸው በፊት መፍትሄ ሊሰጣቸው ይገባልም ነው ያሉት። ይሄ ሰሜኑ አካባቢ የስጋት ቀጠና ሆኗል። እስከ መቼ ነው ስጋቱ የሚቀረፈው? እስከ መቼ ነው የሚቀረፈው? አሁን የስጋት ቀጠና ሆኖ መኖር ወይም መቀጠል የለበት። በፋኖ ስም ሌላ ተአምር እየተሰራ ነው ያለው እና ኮምቦልቻ ውስጥ አሁን በተለያዩ ቦታዎች ስልጠናዎች አሉ። እነዛን ስልጠና የሚሰለጥኑ ወጣቶች በምን መልኩ ነው አንድ ወገንን ያማከለ ከሆነ ቦታ የተሰባሰቡ የሚሰለጥኑበት? እሱ ውጤቱ ምን ሊሆን ይችላል? ለውጥን በመፈለግ ብቻ ለውጥ ማምጣት እንደማይቻል ያለፉት ዓመታት የገጠሙ ፈተናዎች ማሳያ ናቸው ያሉት አመራሮቹ በበኩላቸው ከቅርብ ዓመታት ወዲህ ግን የህዝቡ የመልማት ጥያቄዎች በተለይም መሰረተ ልማትን በማሟላት ረገድ በርካታ ለውጦች መታየታቸው ለዚህ ማሳያ መሆኑን ገልጸዋል። የህግ የበላይነትን ለማረጋገጥ የሚደረጉ ጥረቶችም ይቀጥላሉም ነው ያሉት። የመንግስት ዋናው ተልእኮ የመጀመሪያው ተልእኮ የህግ የበላይነትን ማስከበር ነው። እዛም እዚህም የተፈጠሩ ትንንሽ ቡድኖች መስተካከል መታረም አለባቸው ተብሎ ይወሰዳል ማለት ነው። ስለዚህ ይህንን የሚገዳደር ኃይል ካለ ደግሞ ከእናንተ ጋር ሆነን መልክም ለማስያዝ ስርዓት ለማስያዝ ፓርቲያችን ይሰራል፣ መንግስታችን ይሰራል። የተጀማመሩ ስራዎች እንዳሉ መውሰድ ጥሩ ነው ማለት ነው። ከጽንፈኝነት አኳያ አለ አናሽ ሞንሙ ነው አናሽ ሞንሙ ነው። እዛም እዚህም አሁን ለምሳሌ ወሎ በዚህ አይታማም። ከእምነት ብሔር ምናምን የለም። አሁን ግን እየታመምን ነው፣ እውነታ ይሄ ነው። ስለዚህ ያልተለመዱ በአድኛው ውስጥ የተቀላቀሉ አረሞች ካሉ እነሱን በጋራ ማረም ማስተካከል፣ የወሎን ስነ ልቦና መልሰን መትከል ይኖርብናል ማለት ነው። ብዝሃነትን የሚያስተናግድ ስርዓት ለመገንባት በሚደረገው ጥረት አካባቢው ያሉትን እሴቶች ጠብቆ በማቆየት መጠቀም ይገባልም ተብሏል። ለኢቲቪ ፋሲካ ያሌው ኮምቦልቻ። የዕለተ አርብ ኢቲቪ አራት ማዕዘን ዜናችንን እየተከታተላችሁ ትገኛላችሁ። አበይት ጉዳዮችን እናስታውሳችሁ። በአሸባሪው ወረራ ለወደሙ ተቋማት መልሶ ግንባታና በማንነታቸው የተፈናቀሉ የሚገኙ ዜጎችን ችግር ለመቅረፍ ከክልሎች ጋር የተቀናጀ ስራ ሊሰራ እንደሚገባ የአማራ ክልል ምክር ቤት አባላት አሳሰቡ። በኢትዮጵያ ላይ እየደረሰ ያለውን የዲፕሎማሲ ጫና በጋራ በመመከት ኢንቨስትመንትን ማሳደግ እንደሚገባ ተገለጸ። ከውጪ ሩሲያ ከዩክሬን ጋር እያደረገች ያለችውን ጦርነት የማታቆም ከሆነ ከቡድን 20 አባልነቷ ልትወጣ እንደምትችል ተጠቆመ። በሀገር ውስጥ የልማት ስራዎች ላይ ለመሳተፍ ዝግጁ መሆናቸውን በዱባይና አካባቢው የሚኖሩ የኢትዮጵያ ኮሚኒቲ አባላት ገለጹ።
በተባበሩት አረብ ኤምሬቶችና በመካከለኛው ምስራቅ የሚገኙ የኢትዮጵያ ኮሚቴዎችን በሀገር ልማትና አቅመ ደካሞችን በማቋቋም የበኩላቸውን እንዲወጡ በትብብር እየተሰራ መሆኑን ተጠቁሟል። መለስ አምዴ። በዱባይና ሰሜን ኤምሬቶች የሚገኙ የኢትዮጵያ ኮሚኒቲ አባላት በሀገር ውስጥ አቅመ ደካሞችን ለማገዝና ለተለያዩ ሀገራዊ ልማቶች ለሚደረገው ጥሪ በቀዳሚነት ተሳትፎ ከሚያደርጉ ኢትዮጵያውያንና ትውልደ ኢትዮጵያውያን መካከል ይጠቀሳሉ። ከዚህ ቀደም ለህልውና ዘመቻ ለታላቁ የህዳሴ ግድብ ግንባታን ጨምሮ በርካታ ድጋፎችን ሲያደርጉ እንደነበር የሚገልጹት በዱባይና ሰሜን ኤምሬቶች የሚገኙ የኢትዮጵያ ኮሚኒቲ አባላቱ በቀጣይም ለሚቀርብላቸው ሀገራዊ ጥሪ የነቃ ተሳትፎ ለማድረግ ዝግጁ መሆናቸውን ይናገራሉ። በቀረበልን ጥሪ መሰረት በየትኛውም አጋጣሚ ለመሳተፍ ዝግጁ ነን። ምክንያቱም ግዴታችን ነው፣ የዜግነት ግዴታችን ነው፣ ዞሮ መግባችን ነው። እቺ የትም ሀገር የተደላደለ ሀገር እንኖር እንችላለን፣ ዞሮ ግን መንገው ሀገራችን ነው። ስለዚህ በሀገራችን የትኛውም ለመጣው ችግር ከጎን ነው የምንሆነው። ሶቺን ድራስ ጎራ ሜጅራ አማስ ከዚህ ቀደም አስፈላጊውን ድጋፍ ሁሉ ስናደርግ ነበር። በቀጣይም ለሀገር ልማት እንዲሁም በድርቅና በጦርነት የተጎዱ ወገኖቻችንን ለመደገፍ ዝግጁ ነን። ይህንን የመደጋገፍ ባህላችንን አጠናክረን እንቀጥላለን። እኔ በተቻለኝ አቅም ላልባለኝ አቅም በምችለው ወግዳ ወገኔን ለመርዳት ዝግጁ ነኝ። በዱባይና አካባቢው የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያኑ በሀገር ውስጥ ለሚቀርብላቸው ጥሪና የልማት ጥያቄ በንቃት እንዲሳተፉ በዱባይ የኢትዮጵያ ቆንስላ ጽህፈት ቤትና የኮሚኒቲው ማህበር በጥምረት እየሰሩ መሆናቸውን ነው የገለጹት። በዱባይና በሰሜን ኤምሬቶች እንዲሁም በዩናይትድ አረብ ኤምሬት ያለው ኢትዮጵያዊ ሀገሩ ጥሪ ሲያደርግ ሁል ጊዜ ዓለም ላይ ካሉ ከማንኛውም ማህበረሰብ ቅድማ የሚሰለፍ ማህበረሰብ ነው። እውነት ለመናገር የተለያዩ የሀገር ልማት ላይ በቀጥታም ይሁን በተዘዋዋሪ ትልቅ ግንባር ቀደም መሆናችን ያው የምታወቅ ነው ማለት ነው። እሱኑ ነው የምናስቀጥለው። በጣም የተሻለ ስራ ሰርተው የተሻለ ኑሮ የሚኖሩ ኢትዮጵያውያኖች አሉ። የፋይናንስ አቅም አላቸው፣ የካፒታል አቅም ያላቸው ሀብት ያፈሩ ለራሳቸውም ሆነው ለሀገራቸው የሚጠቅሙ ብዙ ኢትዮጵያውያኖች አሉ። በዛው ልክ ደግሞ በህገ ወጥ መንገድ ወደዚህ ሀገር ወደ መካከለኛው ምስራቅ ሀገራት መጥተው በተለያዩ የሰው ቤቶች ተቀጥረው በዝቅተኛ ገቢ የሚተዳደሩ ኢትዮጵያውያን በጣም ብዙ ናቸው። እነዚህ ናቸው ከሚያገኙት አነስተኛ ገቢ እስከ ከፍተኛ ካፒታል ሀብት ካፈሩት ድረስ ተረባርበው ሁሉም እንደየአቅሙ የድርሻውን ተወጥቶ በኢትዮጵያ ልማት ንቁ ተሳትፎ እንዲያደርግ እያደረግን ነው ያለን። በርካታ የኢትዮጵያ ኮሚኒቲ በስፋት ከሚገኝባቸው አካባቢዎች መካከል የተባበሩት አረብ ኤምሬቶችና የመካከለኛው ምስራቅ ሀገራት በቀዳሚነት ይጠቀሳሉ። ሁለገብ የግብርና ልማት ሁሉን አቀፍ ብልጽግና ለማረጋገጥ የሚያስችል መሆኑን በህዝብ ተወካዮች ምክር ቤት የመንግስት ተወካይ አቶ ተስፋዬ በልጅጌ ገለጹ። በከፍተኛ የመንግስት ባለስልጣናት የተመራ ልዑክ በቀርሳ ወረዳና በሰቃ ጮቆርሳ ወረዳ እየተሰራ ያለውን የግብርና ልማት ስራ ጎብኝተዋል። ዘገባው የጅማ ዞን የመንግስት ኮሚኒኬሽን ነው። ሀምራይት ብርሃኑ ታቀርበዋለች። በጅማ ዞን በተለያዩ ወረዳዎች እየተከናወኑ ያሉ ሁለገብ የግብርና ልማት ስራዎች በከፍተኛ የመንግስት አመራሮች በተመራ ልዑክ ተጎብኝቷል። በቀርሳ ወረዳ የተዳቀለ የአቮካዶ ችግኝ ዝግጅትና ምርጥ ዘር እንዲሁም የቡና ችግኝ የተጎበኘ ሲሆን በሰቃ ጨቆርሳ ወረዳ በክላስተር እየለማ ያለውን የሙዝና የስንዴ ምርት ታይቷል። በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ አብዱላኪ ሙሉ በክልሉ ያለውን የውሃ ሀብት በመጠቀም ምርትና ምርታማነትን በመጨመር የኑሮ ውድነቱን ማረጋጋት የሚያስችል ነው ብለዋል። እንደ ኦሮሚያ ትልቅ እጅግ የሚያኮራ ጅምር ስራዎች አሉ። እነዚህን ጅምር ስራዎችን ለማስፋትና የበለጠ ውጤታማ ለማድረግ ደግሞ አሁንም በየክላስተሩ ያልታቀፉ አርሶ አደሮች፣ በየማህበሩ ያልታቀፉ ስራ አጥ ወጣቶቻችን፣ ሴቶቻችን ሁላቸውም እየታቀፉ አሁን ያለንን የውሃ አቅም፣ አሁን ያለንን ለም አፈርና መሬት፣ አሁን ያለንን ሩጦ ሰርቶ ያልጠገበውን ወጣት አቅም እንዲሁም ደግሞ የመልማት ፍላጎት ያለው የአርሶ አደራችንና የአርብቶ አደራችንን ፍላጎት የበለጠ ለማሳካት የምንችልበት ሁኔታ ሰፊ እድል እንዳለ አይተናል።
በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ አቶ ተስፋዬ በልጅጌ በዞኑ የለማው የስንዴ ምርት አበረታች ውጤት መገኘቱን ገልጸው መንግስት ከውጭ የሚያስገባውን የስንዴ ምርት ለማስቀረት ያግዛል ሲሉ ተናግረዋል። ኢትዮጵያ በሚቀጥሉት ከሁለት አመት ባነሰ ጊዜ ውስጥ ስንዴን ከውጭ አታስገባም ራሷን በራሷ ትችላለች ሲባል እንዲሁ ምኞት አይደለም ይሄ ማሳያ ነው ማለት ነው። ጅማ ከዚህ ቀደም በስንዴ ምርት አይታወቅም። ዘንድሮ ነው የተጀመረው ግን በከፍተኛ ይሄው በኩታ ገጠም ምርት ነው ያመረቱት አርሶ አደሮቹ በኮምባይነር ስናጭድ አይታችኋል። በሌሎቹ ሀገሮች ምናያቸው ሜካናይዝድ ፋርሚንግ የሚባለው አይነት ምርት ነው እየተመረተ ያለው። የጅማ ዞን አስተዳዳሪ አቶ ትጃኒ ናስር በዘንድሮ አመት በዞኑ የስንዴ ምርት በክላስተር እየተመረተ መሆኑንና 2.5 ሚሊዮን ኩንታል ምርት ይጠበቃል ብለዋል። ስንዴ ወደ 62000 ሄክታር ስንዴ ነው ዘንድሮ የዘራነው። ከዛ ላይ ደግሞ ምርት 2 ሚሊዮን 500 ሺህ ኩንታል እንጠብቃለን ማለት ነው። ምርታማነቱን በጣም ጥሩ ስለሆነ እንደሚባለው ስንዴ ከውጭ እናስገባም። እንመጣ አመት ከሀገራችን ወደ ውጭ ይልካለን። ጅማ ላይ 10 ሄክታር አይታወቅም። 62 ሺህ ሄክታር ህዝብ አርሶ አደራችን ወደ 99 ሺህ አርሶ አደር ነው በዚህ ላይ ተሳተፈ። ስለዚህ ምርታማም ጥሩ ነው። በመስኖ ያለሙትን የስንዴ ምርት በኮምባይነር ምርታቸውን መሰብሰባቸው እንዳስደሰታቸው የሰቃ ጨቆርሳ ወረዳ አርሶ አደሮች ገልጸዋል። ሜድሮክ ኢንቨስትመንት ግሩፕ ለአፋርና ለሶማሌ ክልል የ60 ሚሊዮን ብር ድጋፍ አደረገ። የአፋርና የሶማሌ ክልል ርዕሰ መስተዳድሮችም ሜድሮክ ላደረገው ድጋፍ አመስግነው በዘላቂ ልማት ስራዎች ላይ እንዲሳተፍ ጠይቀዋል። ሁናቸው ታዬ። ሚድሮክ ኢንቨስትመንት ግሩፕ በአፋር በጦርነቱ ለተፈናቀሉ ዜጎች በሶማሌ ደግሞ በድርቅ ጉዳት ለደረሰባቸው ወገኖች የሚሆን የ60 ሚሊዮን ብር ነው ድጋፍ ያደረገው። የገንዘብ ድጋፉን የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ለሁለቱም ክልል ርዕሰ መስተዳድሮች አስረክቧል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ድጋፉ በወሳኝ ወቅት የመጣና የኢትዮጵያውያንን አንድነት በሁሉም መስክ የታየበት ነው ብለዋል። ሚድሮክ ድጋፍ ደግሞ 30 ሚሊዮን ብር ለአፋር ያው ሰዓት ወሳኝ ነው። ወሳኝ ሰዓት ላይ ማለት ነው። ወሳኝ ሰዓት ነው። ሁሉም ነገር ክብደት የአንዱ ነገር ቅልም ክብደትም ቅለት የሚወስነው ጊዜው ነው። እስጥሩ ጊዜ ጋር ነው ያሉ እና በዚህ ሰዓት ደግሞ ወደ ብዙ መቶ ሺዎች በተፈናቀሉባት ሰዓት ላይ ነው። በጁንታ ጦርነት በለኛ ትልቅ መልካም አጋጣሚ ነው። ለሰጣቸውን ፍቅር ክብር በጣም ነው። በአፋር ብሔራዊ ክልላዊ መንግስት በህዝብ ስም ላቅ ያለ ምስጋና አለን። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጦፌ መሐመድ በበኩላቸው በክልሉ በአርባ ዓመታት ታሪክ ውስጥ ታይቶ የማይታወቅ ድርቅ ቢያጋጥምም በቀጣይነት ይህንን ድርቅ ከመቋቋም በተጨማሪ በመልሶ ማቋቋም ስራዎች ላይ ሚድሮክ ኢንቨስትመንትን ጨምሮ ሌሎች አካላትም ርብርብ እንዲያደርጉ ጠይቀዋል። ድርቅ ከአንድ ሚሊዮን በላይ እንስሳት ሞቷል። እንስሳት የሞቱባቸውን ከኑሮ የተፈናቀሉትን መልሶ የማቋቋም የሪከቨሪ የሪዚሊየንስ ስራዎች ናቸው ከአሁን በኋላ የሚሰሩት። በአብዛኛው የድርቁ ሁኔታ ከሳምንት ሁለት ሳምንት በኋላ እየተሻሻለ ይሄዳል ብለን እናስባለን። ይሄ ዛሬ ያደረጋችሁ ሚድሮክ ግሩፕ ያደረገልን ገዛም ለዚህ ስራ በጣም ይጠቅመናል እና በሶማሌ ክልል ህዝብና መንግስትም የተሰማንም ከፍተኛ ምስጋና ለማቅረብ እፈልጋለሁ። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው ድርጅታቸው የህዝብ ድርጅት መሆኑን ገልጸው በቀጣይነትም ዘላቂነት ባለው መልኩ የተለያዩ ስራዎችን በየክልሎቹ እንደሚተገብሩ ተናግረዋል። በዛሬው ዕለት ለሁለቱም ክልሎች 30 ሚሊዮን ብር የሰጠ ነው። በቀጣይ ግን ዘለቄታ የሆነ በተለይ ውሃ ልማት ላይ ሚድሮክ ለመስራት ከክልሎቹ ጋር ኦሮሚያም ላይ አፋርና ሶማሌ ላይ በተለይ የቆላማው አካባቢ ላይ ለመስራት ተወያይተናል። በቀጣይ ቤኒሻንጉልም ላይ እንዲሁም እናገዘው እርዳታ ይኖራል። ግዴታችን ነው ብለንም እናምናለን። የእኛ የምናስተዳድረው ሀብት የኢትዮጵያ ህዝብ ሀብት ነው። ሚድሮክ ኢንቨስትመንት ግሩፕ ከዚህ በፊትም በኦሮሚያ ጉጂና ቦረና ዞን ላጋጠመው ድርቅ የተለያዩ ድጋፎችን ማድረጉ ይታወሳል። ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ዜጋዎች ድጋፍ እንዲያደርጉ ተጠየቀ። ከ7000 በላይ ለሆኑ አረጋውያንና አእምሮ ህሙማን ድጋፍ እየሰጠ የሚገኘው ተቋሙ ዜጋዎች መጥተው እንዲጎበኙትም ጥሪውን አቅርቧል። ቶማስ ኃይሉ። የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ላለፉት 10 ዓመታት በእድሜያቸው ማምሻ ጎዳና ላይ ለወደቁ አረጋውያን እፎይታን፣
ለአምሮ ህሙማን ደግሞ ተስፋን ሲሰጥ ቆይቷል። አሁን ላይ ከ7000 በላይ እርዳታን ለሚሹ ወገኖች ማረፊያ የሆኑ ማዕከሉ እንደ አቶ ደገሳ አበበ ያሉትን ከጎዳና ላይ አንስቶ የህይወታቸውን አቅጣጫ የቀየረላቸው ዜጎች በርካቶች ናቸው። ከመጣኝ 4 ዓመቴ ነው። ስመጣ ታምሜ ነበር። ታክሜ ያለሁኝ እንድኛ ያለሁኝ ከዳንኩ በኋላ ደግሞ ለድርጅቱ ማለት ነው 4 ዓመቱ ሙሉ ማለት ነው በጥበቃ ስራ ላይ ይገኛል። እንደ እናት እንደ አባታችን እንደ ወላጅ ቤተሰብ ነው። እኔማ እንደዛ ነው። ማንኛውም ሰው መንከባከብ፣ ማንኛውም ሰው ዛሬ ችግር በሆነበት ሰዓት መቅዶኒያ ማለት ነው ፈጥኖ ደራሽ ነው። ይህ ሁሉ ህዝብ መሸከም ማለት ቀላል ነገር አይደለም። በጣም ቆንጆ ነው። በቤተ መጽሐፍት ውስጥ መጽሐፍ ሲያነቡ ያገኘናቸው አቶ ፍሳ ወልደ ስላሴ ደግሞ ለረጅም ዓመታት ሀገራቸውን በተለያዩ ስራዎች ያገለገሉና መቄዶኒያ ከመግባታቸው በፊት ጎዳና ላይ የወደቁ እንደነበሩም ይገልጻሉ። መቄዶኒያ በተለይ ለተቸገረ እንደኔ አይነት ችግር ጥሩም መጥፎም ፌስ እንትን ላደረገ ትልቅ ገነት ነው ለእኔ። ምክንያቱ የነበርኩበት ውጪ መጣት ማለት መራብ ማለት አውቀዋለሁኝ። ጠንቅቂያ ስራ አለም ስለ 26 ዓመት ነው የሰራው። 26 ዓመት ከላይ አይደለም። 26 ዓመት ሰርተ እንደ መንግስት ፒፒአር ብሎ ምንም እንትን የሌለው ለእኔ አይገባኝም። አሁን አይገባኝም። አትሊስት ጥሮታ እንኳ ማክበር መንግስት መስት ማድረግ ነበረበት። ባለሙያም ነኝ እና መንግስት ሲበትንን እድሜ ለቢኒያም ጥሩ አድርጎ ነው የያዘን። የህክምና ክፍሎች፣ የመሰብሰቢያ አዳራሾች እንዲሁም ቤተ መጽሐፍትን ጨምሮ የፊዚዮቴራፒ ክፍሎችን ያካትተው ማዕከሉ አሁን ላይ 1.4 ቢሊዮን ብር የሚፈጅ ህንፃን ገንብቶ ወደ ማገባደዱ ነው። የድርጅቱ መስራች አቶ ቢኒያም በለጠ ለዜጎች የተቸገሩ ወገኖቻቸውን ለመርዳት ጊዜው አሁን ነው ይላል። ሰው ለመርዳት ነው በቂ ነው። ያው ስንልዳ ሁሉም ሰው መርዳት ይችላል ማለት ነው። ሀብታም ረዳ ረዳ የምንሎጥ አይመጣም። ዋናው እኛ የምንፈልገው በአብዛኛው ሰው እንዲረዳ ነው፣ ሰው መርዳት ስለሚችል። ስለዚህ ህብረተሰብ ሁሉም እንዲያግዘን ነው የምንፈልገው። በሙያ ማገዝ ይቻላል፣ በጉልበት የተለያዩ ህክምና ላይ ያሉ ሰዎች ጸጉር መቁረጥ ሊሆን ይችላል፣ ሹፌር ሊሆን ይችላል፣ የተለያየ እገዛ ቢያደርጉልን። ያው ሰዎችን አሁን የሰርጆችን ቁጥር ከ7000 ወደ 10000 ወደ 20000 ለማድረስ ነው አሁን እቅድ የያዘ። ወደ 20000 ለማድረስ ደግሞ ህብረተሰቡ ማገዝ ይኖርበታል ማለት ነው። እርዳታን የሚሹ የተቸገሩ የወገኖቻችን እጆች ብዙ ናቸው የሚለው አቶ ቢኒያም የህብረተሰቡ ድጋፍ እየቀነሰ መሆኑን ይገልጻል። የህብረተሰቡ ተሳትፎ በጣም እጅግ በጣም ዝቅተኛ ነው ማለት ይቻላል። ጎብኝ ብዙ የለም። ብዙ ጊዜ እንግዲህ መቄዶኒያ ድጋፍ የሚያገኘው ሰዎች መተው እዚህ ሰርግ ያደርጋሉ፣ ልደት ያደርጋሉ፣ ሙት ዓመት፣ ክርስትና። ከአንድ ሰው እስከ 7000 ሰው መመገብ ይቻላል። ያው ሰው ያው ስራው መሳፋት አለበት። ችግረኛ በጣም ብዙ ነው ያለው። እኛ የምንረዳው ሰውና እኛ እርዳታ የሚፈልገው ሰው ቁጥሩ አይመጣጠን። ሰውን ለመርዳት ሰው መሆን በቂ ነው በሚል ታላቅ ሀሳብ የተመሰረተው መቄዶኒያም አሁን ላይ በወር ለምግብና ለተለያዩ አገልግሎቶች እስከ 20 ሚሊዮን ብር እንደሚወጣ ተገልጿል። ተራራ የመውጣት ስፖርታዊ እንቅስቃሴ አሁን ላይ በኢትዮጵያ እየተለመደ መጥቷል። በስፖርቱ የሚሳተፉ ግለሰቦች ለአካልና ስነ ልቦና ጤንነት ተመራጭ ስለመሆኑም ይናገራሉ። ተከታትለን እንመለስ። 1 2 3 4 5 ፓንቻርክ 6 7 8 9 10 ታንኪዩ። ለማማ በቃ ይበቃናል። አሁን መውጣት እንጀምራለን። አሁን በተለያየ መልኩ ስፖርታዊ እንቅስቃሴዎች እየተለመዱ መጥተዋል። እዚህ በምንገኝበት ተራራ የመውጣት በወደይካ ተራራ የሚደረግ የተራራ መውጣት እንቅስቃሴ ላይ ነው አሁን የምንገኘው። ሰፊ የሆነ ሂደት ይጠብቀናል። አብረን ከተራራ ወጪዎቹ ጋር ነው የምናመራው። ይህንን ስፖርታዊ እንቅስቃሴ እየተከታተልን ያለውን ጠቀሜታንም በተመለከተ ነው ዳሰሳ የምናደርገው። ተከተሉኝ። ተመልካቾቻችን በየካ ተራራ ነው የተራራ መውጣት እንቅስቃሴውን እያደረግን የምንገኘው። አሁን ወደ 1 ኪሎ ሜትር ያህል ተጉዘናል። ገና ቀሪ ደርሶ መልስ ሲሆን 9 ኪሎ ሜትር ያህል ይፈጃል። እንግዲህ ከማለዳው ነው የተጀመረው። አሁን ፀሐይ መውጣት ጀምራለች። እየሞቀ ነው የሚሄደው። ኮፍያዬንና ሹራቤንም ማውለቅ አይቀርም። ተከተሉኝ። Nice.
እንግዲህ ይህንን የየካ ተራራ ከማለዳው ጀምሮ በመውጣት አሁን ወደ 4 ኪሎ ሜትር አካባቢ ያገባደናል። ከዚህ በኋላ የሚኖረው ይህንን የመጣንበትን በሙሉ የመመለስ ሂደት ነው የሚሆነው ማለት ነው። እንግዲህ ብርድ አለ፣ ድካም አለ። ነገር ግን በዚህ አይነት እጅግ ነፋሻማ በሆነ ፀሐይዋ እየወጣች ባለችበት ሰዓት ላይ እንዲህ አይነት የስፖርት እንቅስቃሴዎች ማድረግ እጅግ ደስታን የሚሰጥ ነገር ነው። ከዛ ባለፈ እዚህ ደግሞ እየተሳተፉ የሚገኙት እንደምትመለከቱት አሁንም ስፖርታዊ እንቅስቃሴያቸውን እያደረጉ ያሉት በርካታ ጥቅሞችን እንዳሉት አንስተውልኛል። ተራራ የመውጣት ስፖርት ከጂም በጣም ይለያል። በጣም ያዝናናል። አንደኛ ተፈጥሮ የሆኑ ነገሮችን እያየሽ ነው የምትሄጂው። እንደገና በግሩፕ ነው የምትሄጂው። አዲስ ነው። በሳምንት አንድ ቀን ነው ደግሞ ያንን የምታረጊው። በየጊዜው ስለማታረጊው በጣም ደስ ይላል። አንድ ሰው ነው ያገሬን እየጠቀምኩ ነው ሲል ቢያንስ በጤና የሚጠቅም ከሆነ ለሱ ተብሎ የሚመጣ መድኃኒት፣ የተለያዩ ነገሮች ከውጭ ምንዛሬ ያድናል ማለት ነው። ከዛ በተረፈ ደግሞ ፕሮግራም እንዲሆናል፣ ጤነኛ ይሆናል። ጤንነትም ላይ አስተሳሰብሽም ላይ ቀኑ ሙሉ ቢሮ ላይ አሁን ስትይ በጣም ንቁ ሆነሽ ነው መጥቶ እና በጣም ደስ ይላል። እኔ አሁን 92 ኪሎ ነበርኩኝ፣ አሁን ወደ 85 ኪሎ አካባቢ ገብቻለሁ። በትንሽ ለውጥ ምግብ ማስተካከል ከሁሉ ነገር ጓደኝነት፣ ቤተሰባዊነት ያለው ነገር እንደምታየው አንቺ ማየት ይችላል። በጣም ደስ የሚል ወንድማችነት ያለው ሀይኪንግ መደበኛ ስፖርት አይደለም። ሰዎች ጤናቸው ለመጠበቅ የሚያደርጉት ነው። ተራራ የበዛበትን እንቅስቃሴ የሚደረግበት ነው። እሱ ደግሞ ከትንፋሽን ባለፈ ስትሬንግዝም ይጨምራል። ሀይኪንጉ ደግሞ የምናደርገው ብዙ ጊዜ ተራራዎች ላይ ስለሆነ ተራራ ላይ ነው የሚወጣው። እሱ ማለት ደግሞ ያው ጫካ ውስጥ በምትሮጥበት ጊዜ አየሩ በጣም ይስማማል። ዛፎች አሉ። እሱ ላይ እንግዲህ የካርቦን ዳይኦክሳይድ ምጥጥኑንም በጣም ጥሩ ያደርግልናል። ለኛም የመጣንበትን ያው መልሰን እንሄዳለን። የዛሬው ትሬኒንግ በጣም ቆንጆ ነበረ። ተመልካቾቻችን በዚህ አጋጣሚ እንግዲህ እንደተከታተላችሁ ተራራ የመውጣት ስፖርት አሁን ላይ በስፋት እየተከናወነ ነው የሚገኙ። እናንተም በዚህ አጋጣሚ እንድትሞክሩት እንጋብዛለን። ኢቲቪሲ ዜና 4 ማዕዘንን በመከታተል ላይ ነው የምትገኙት። ወደ ውጭ ጉዳያችን አምራን። በሶማሊያ በአልሼባብ በተፈጸመ 2 ጥቃት የሟቾች ቁጥር 48 መድረሱ ተገለጸ። ጥቃቱንም የሽብር ቡድኑ ሀገሪቱ በቀጣይ ለምታካሄደው ፕሬዚዳንታዊ ምርጫ ተወዳዳሪ ፖለቲከኞችን ለመግደል የተፈጸመ ነው ሲል አፍሪካ ኒውስ ኤኤፍፒን ዋቢ አድርጎ ዘግቧል። ጥቃቱ በማዕከላዊ ሶማሊያ በቤልደንዋኒ አውራጃ በተመሳሳይ ሰዓት ቦምብ በታጠቀ አጥፍቶ ጠፊና መኪና ላይ በተጠመደ ቦምብ እንደተፈጸሙ ተነግሯል። በአጥፍቶ ጠፊው ጥቃት በምርጫው ለፕሬዚዳንትነት ተፎካካሪ የነበሩት የህግ ባለሙያ አሚና መሐመድ አብዲን በቅስቀሳ ላይ ያሉ ጠባቂያቸው መገደላቸው ተገልጿል። በመኪና በተፈጸመው ጥቃት ከሟቾች በተጨማሪ 108 ሰዎች ለከፋ የአካል ጉዳት መዳረጋቸው በዘገባው ተመላክቷል። ጥቃቱንም ተከትሎ የሀገሪቱ መንግስት ዜጎች ራሳቸውንና አካባቢያቸውን በንቃት እንዲጠብቁ ትዕዛዝ አስተላልፏል። ሩሲያ ከዩክሬን ጋር እያደረገች ያለችውን ጦርነት የማታቆም ከሆነ ከቡድን 20 አባልነቷ ልትወጣ እንደምትችል ተገለጸ። ምናልባትም አባል ሀገራቱ ሩሲያን ከቡድኑ የሚያስወጡ ከሆነ በዓለም የፖለቲካና ምጣኔ ሀብት እንቅስቃሴ ላይ ጥላውን ሊያጠላ እንደሚችል ባለሙያዎች እየገለጹ ነው። ዮሐንስ ፍስሐ። አንድ ወር ባስቆጠረው የሩሲያና የዩክሬን ጦርነት በርካታ ኃያላን ሀገራት ጎራ ለይተው ድጋፍና ተቃውሟቸውን እያሰሙ ይገኛል። በተለይ ልዕለ ኃያሉ አሜሪካና ሌሎች የምዕራባውያን ሀገራት በሩሲያ ላይ ጠንከር ያሉ የኢኮኖሚ ማዕቀቦችን በመጣል ጦርነቱን ለማስቆም ጫና እያደረጉ ነው። በፈረንጆቹ 2014 ሩሲያ ክሪሚያን በኃይል የግዛቱ አካል ማድረጓን ተከትሎ ከቡድን 8 ሀገራት እንድትነጥል መደረጉን ተከትሎ አሁንም ያ ታሪክ ሊደገም ይሆን ወይ እየተባለ ይገኛል። በዚህም ጠንካራ የምጣኔ ሀብት አቅም ያላቸው ሀገራት ጥምረት ከሆነው የቡድን 20 ስብስብ ውስጥ ሩሲያን ለማስወጣት እንቅስቃሴ እየተደረገ ነው። ይህም ጥርጣሬ የመጣው ፖላንድ ሩሲያ ከቡድን 20 አባልነቷን እንድትወጣ አሜሪካን መጠየቋን ተከትሎ መሆኑ እየተገለጸ ነው። የፖላንድ ጥያቄም በአንዳንድ የአባል ሀገራቱ ሳይቀር ይሁንታ ያገኘ መሆኑ ደግሞ የዓለም የፖለቲካና የምጣኔ ሀብት እንቅስቃሴ ወደ አላስፈላጊ ውጥረት እንዳይገባም ተንታኞች ስጋታቸውን እየገለጹ ይገኛል። የኔቶን ስብሰባ ለመታደም ብራሰልስ የሚገኙት የአሜሪካው ፕሬዚዳንት ጆ ባይደን ከጋዜጠኞች ጉዳዩን አስመልክቶ ጥያቄ ቀርቦላቸውም ነበር። በምላሻቸውም ከቡድን 20 አባል ሀገራት ጥምረት ሩሲያን ማስወጣት ወይም ደግሞ ዩክሬን ጉባኤው ላይ እንድትታደም ማድረግ
መፍትሄ ነው ብለዋል። በሌላ በኩል የወቅቱ የቡድን 20 አባል ሀገራት ፕሬዝዳንት የሆነችው ኢንዶኔዥያ የሩሲያን ወረራ ያወገዘች ቢሆንም ማዕቀብ እንደማትጥል ማስታወቋን ተከትሎ ምናልባትም የሩሲያ ከቡድኑ የመነጠል ተግባር ግቡን እንዳይመታ ሊያደርግ ይችላልም ተብሏል። የቡድን 20 አባል ሀገራት ጥምረት በ2008 የተከሰተውን የዓለም ኢኮኖሚ ቀውስ ተከትሎ አሜሪካ፣ ቻይና፣ ፈረንሳይ፣ እንግሊዝና ህንድን ጨምሮ ዓለም ላይ በምጣኔ ሀብት አቅማቸው የደረጁ ሀገራት የፈጠሩት ስብስብ መሆኑ የሚታወስ ነው። የዓለም 60% የሚሆነው ህዝብም በቡድን 20 አባል ሀገራት የሚኖሩ ሲሆን 80% የሚሆነው የዓለም ኢኮኖሚም በእነዚህ ሀገራት የተያዘ መሆኑን መረጃዎች ይጠቁማሉ። ጥቁር አሜሪካን አሁን ያሏቸውን የፖለቲካዊ መብቶች ለመጎናጸፍ በርካታ ትግሎችን አድርገዋል። የመምረጥ መብት እንዲከበርላቸው የጠየቁበት የአላባማው 54 ማይሎችን የሸፈነውና ቀናትን የፈጀው የተቃውሞ ሰልፍም በታሪክ የሚታወቅ ነው። እንደ አውሮፓውያን አቆጣጠር መጋቢት 25 1965 በተካሄደው ሰልፍ ላይ የሰብአዊ መብት ተሟጋቹና በሰላም የኖቤል ተሸላሚው ማርቲን ሉተር ኪንግ ንግግር ማድረጉ ሰልፉን ዓለም አቀፍ ትኩረት እንዲያገኝ አስችሎታል። እለቱን በታሪክ ሳራ ሳህለ ስላሴ እንደሚከተለው ታስቃኘናለች። Peace and goodwill. Now is the time to make justice a reality for all the court's children. አፍሪካ አሜሪካውያን በአሜሪካ ከነጮቹ እኩል የፖለቲካ የማህበራዊና የኢኮኖሚ ተጠቃሚነታቸውን ለማረጋገጥ ከፍተኛ ትግል አድርገዋል። በተናጠልም ሆነ በህብረት እንደ ማርቲን ሉተር ኪንግ ያሉ ጥቁር የሰብአዊ መብት ተሟጋቾችም መሰል ትግሎችን በመምራት ጉልህ ሚና ተጫውተዋል። ከሰልማ አላባማ ወደ ዋና ከተማ መንጋመሪ የተደረገውና የመምረጥ መብትን የሚጠይቀው ህዝባዊ ሰልፍ የተደረገውም በዛሬው ዕለት እንደ አውሮፓውያኑ አቆጣጠር መጋቢት 25 ቀን 1965 ነበር። ቀናትን የፈጀውና 54 ማይሎችን የሸፈነው ሰልፉ በሳውዘርን ክርስቲያን ሊደርሺፕ ካውንስል እና በዘ ስቱደንት ነን ቫዮለንት ኮኦርዲኔቲንግ ኮሚቴ ማህበር የተቀናጀም ነበር። በሰላም የኖቤል ተሸላሚ የሆነው ማርቲን ሉተር ኪንግ በሰልፉ ተገኝቶ ንግግር ማድረጉም ሰልፉ በዓለም አቀፍ ደረጃ ትኩረት እንዲያገኝ አስችሏል። We've lived with slavery and segregation. 345 years we waited a long time for freedom. We are trying to remind the nation of the urgency of the moment. Now is the time to make real the promises of democracy. የአሜሪካ ብሔራዊ የምርጫ ህግ ላይም ማሻሻያ እንዲደረግ አስገድዷል። ይሁን እንጂ ወግ አጥባቂ ነጮችና የአላባማ ግዛት ባለስልጣናት ሰልፉ በሰላም እንዳይጠናቀቅ ነውጥ ፈጥረው ነበር። ምንም እንኳን ሰልፉን ከመካሄድ ባያግዱትም ሰልፉን በደቡባዊ አሜሪካ አላባማ ለማድረግ መነሻ የሆነውም በግዛቲቱ አስተዳዳሪ ጆርጅ ዋለስ ሳይቀር ከፍተኛ የሆነ የጥቁሮች የመምረጥ መብት ተቃውሞ በመኖሩ ነበር። በ1964 የጸደቀውና ሁሉን አሳታፊ የሆነው ብሔራዊ የምርጫ ህግ በግዛቲቱ ተግባራዊነቱ በጥቁሮች ላይ የተገደበ እንዲሆን በመደረጉ ለአብነትም እድሜያቸው ለመምረጥ ከደረሱ 15,000 ጥቁር የአላባማ ነዋሪዎች ውስጥ 300ዎቹ ያህል ብቻ ነበሩ እድሉን የሚያገኙት። ይህና ሌሎች ህዝባዊ ሰልፎች መካሄዳቸው ታዲያ በሂደት ጥቁሮች የመምረጥና የመመረጥ መብታቸው እንዲሻሻል አስችሏል። የዕለተ አርብ የኢቲቪ አራት ማዕዘን ዜናችን በዚሁ ተጠናቋል። ከእኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ዜናዎቹን የመራው ሮዛ መኮንን አብሬያችሁ ቆይቻለሁ። በያላችሁበት መልካም ቀን።